ሰላማችሁ ይብዛ ውድና የተከበራችሁ የገበያ ቻናል ዩቲዩብ ተመልካቾቻችን እንዴት ናችሁ ሁሉ ሰላም ሁሉ መልካም እኔ ጋር ሰላም ወፈጣሪ ተመሰገነ ይሁን ጫላነኝ እንግዲህ እንደምትመለከቱት አሁን ያለሁት በሲቲ ፈርኒቸር ውስጥ ነው በዚህ በሲቲ ፈርኒቸር ውስጥ ዘርፈ ብዙ የሆኑ እቃዎች አሉ አጠቃላይ የቤት እቃዎች ማለት ነው እንደምትመለከቱት በጣም ጥሩ ጥሩ የሆኑ ዲዛይን ያላቸው ሶፋዎች አሉ ዳይኒንጎች አሉ የምግብ ጠረጴዛ ማለት ነው 8 ሰው 6 ሰው 4 ሰው የሚያስቀምጡ እንደየደረጃቸው እዚህ ይገኛሉ ምናልባት ባለፈው በለቀቅናቸው ቪዲዮ ስር የቤት እቃ ሁሉም የላችሁም እንደ ያላችሁ በኮሜንት ስትጽፉልን ተመልክተናል ይሄ ማለት እኛ መጀመሪያ የለቀቅነው ቪዲዮ ስለ ሶፋ ሲሆን እናንተ ደግሞ ስለ ሶፋውን አይታችሁ ጨርሳችሁ አልጋ የላችሁም ቢፌ የላችሁም ኮሞዲ ነው እንዲሁም ሌሎች እቃዎች የላችሁም እንዴ ብላችሁ በኮሜንት ስትጠይቁ አይተናልና ጠቅላላ አድርጌ እዚህ በሲቲ ፈርኒቸር ውስጥ የሚገኙ አጠቃላይ እቃዎችን አጠራጥርጌ እገልጽላችኋለሁ እንደምትመለከቱት በጣም ለየት ያለ ዲዛይን ያላቸው ነገር ግን ዋጋቸው በጣም ተመጣጣኝና በምንፈልገው ዲዛይንና ሳይዝ ማግኔት የምንችል ሶፋዎች እዚ አሉ። ምናልባት በአዲስ አበባ እንደዚህ አይነት ሶፋዎች በየቦታው ሊገኙ ይችላሉ። ነገር ግን እንደዚህ እንደ ሲቲ ፈርኒቸር ተመጣጣኝ በሆነ ዋጋ ማግኔት አንችልም። ምክንያቱም አብዛኞቹ ተረክቦ ነው የሚቸረችሩት። እዚ ግን ራሳቸው ስለሚያመርቱ ዋጋቸው በጣም ቅናሽ ነው ማለት ነው። ራሳቸው ናቸው የሚያመርቱት አምራች ስለሆኑ ዋጋቸው ቅናሽ ነው። ሌላ ቦታ ቸርቻሪዎች ናቸው ለምሳሌ ከሲቲ ፈርኒቸር ወስዶ የሚሸጡ ድርጅት ጋር ብንሄድ ወይም ፈርኒቸር ቤት ብንሄድ የ3000 4000 ወይም የ6000 ተጨማሪ ዋጋ ይገኝበታል ማለት ነው ከዚህ ግን ቀጥታ ራሳቸው ስለሚያመርቱት ዋጋቸው ቅናሽ ነው ለምሳሌ እዚህ ፊት ለፊት የምትመለከቱት ሶፋ በ25000 ብር ብቻ ወደ ቤታችን ማውሰድ እንችላለን እንደምትመለከቱት የተቀላቀለ ከለር ያለው ነው በዚህ ከለር የሚፈልጉ ሰዎች ስላሉ በጣም የሚያምር ከለር ያለው ነው ሁሉም ከለር የተቀላቀለበት ነው ኤል ሼፕ ነው በጣም ደስ የሚል ከለር አለው ይሄኛውን ሶፋ ማውሰድ የምትፈልጉ ሰዎች በ25000 ብር ከዚህ ከሲቲ ፈርኒቸር ማውሰድ ትችላላችሁ ማለት ነው ኩብራን ተመልካቾች እንደነገርኳችሁ እዚህ ፊት ለፊት የምትመለከቱ ደግሞ ቁም ሳጥን ነው ጥር ምጥን ያለች ቁም ሳጥናትና እንደምትመለከቱት ለወንድ ላጥ ለሴት ላጥ የምትሆን ወይም ደግሞ አነስተኛ ቤተሰብ የሆኑ የምትጠቀሙባት ቁም ሳጥናት ከለሯ ነጭ ነው በዚህ ማውሰድ የምትፈልጉ ከሆነ ዋጋዋ 8000 ብር ብቻ ነው በጣም የተመጣጠነ ዋጋ ነው ሁሉም እቃቸው የአንድ አመት ዋስትና እንዳለው ድርጅቱ ነግሮኛል እዚህ ጋር ደግሞ እንደምትመለከቱት በጣም ለየት ያለ ዲዛይን ያለው ሶፋ አለ አብዛኛው ሶፋቸው 7 ሰው የመያዝ አቅም አለው ሁሉም እቃቸው ጥራት ያለው ነው ብሎኛል የአንድ አመት ዋስትና ያላቸው ናቸው እዚች ጋር ደግሞ ለየት ያለች ኤል ሼፕ የሆነ ሶፋ አለች እቺ ፊት ለፊት የምትመለከቱት ሶፋ ደግሞ አነስተኛ ዋጋ ያላት ሶፋ ናት በጣም ታምራለች ኤል ሼፕ ነች እንደ ያቅማችን ገዝተን መጠቀም የምንችል ስትሆን እንደ አልጋም ልንጠቀምበት እንችላለን ያ ዋጋዋ 17000 ብር ነው እንግዲህ በዚህ ዋጋ ከዚህ ከአዲስ አበባ ላናገኝ እንችላለን ምክንያቱም አብዛኞቹ ቸርቻሪዎች ስለሆኑ ከተላልቅ ድርጅቶች ወይም ደግሞ ከአምራቾች ወስዶ ስለሚሸጡ ማለት ነው እነዚህ ግን አምራቾች ናቸው እንደምትመለከቱት በጣም ለየት ያለ ከለር አለው ዲዛይኑም ያምራል ዋጋዋ ግን 17000 ብር ነው ስለ ጥራቱ ድርጅቱ እንደነገረን ከሆነ ከሌሎች የሚለይበት ምክንያት የለውም ሌሎች ሶፋዎችም አሉ እንደምትመለከቱት በባለፈው ቪዲዮ አሳይተናቸዋል በጣም ደስ የሚሉ ልዩ ልዩ ዲዛይን ያላቸው እንደየከለራቸው እንደየሳይዛቸው በጣም ደስ የሚሉ የሚያማምሩ ፒንክ የሆነ ከለር ያላቸው ሶፋዎች አሉ እነዚህን ሶፋዎች በባለፈው ቪዲዮአችን እህታችን አያልነሽ ነግራቸዋለች ቢሆንም ግን አጠቃላይ እዚህ ሲቲ ፈርኒቸር ቤት ውስጥ ምን አይነት እቃዎች አሉ የሚለውን ለማስጎብኘት ያክል ነው በጣም የሚያመሩ እቃዎች አሉ እዚህ ጋር ደግሞ ቴብሎች አሉ እነዚህ ቴብሎች ለብቻ መግዛት ትችላላችሁ እንዲሁም ከሶፋ ጋም ዋጋውን ተደራድራችሁ መግዛት ትችላላችሁ ማለት ነው ለምሳሌ እቺ ፊት ለፊት ያለችዋ ፒንክ ከለር የሆነችውን ሶፋ ብንመለከት እንደ አልጋ ልንተኛበት እንችላለን በጣም ረጅም ነው ዋጋዋ ደግሞ 24000 ብር ነው በዚህ ዋጋ እንግዲህ ወስዳችሁ ወደ ቤታችሁ ማስገባት ትችላላችሁ ማለት ነው ሌሎች ልዩ ልዩ ዲዛይን ያላቸው የምግብ ጠረጴዛዎች አሉ እንደምትመለከቱት ፊት ለፊት
በጣም ለየት ያሉና የሚያምሩ ለቤተሰብ የሚሆኑ እንዲሁም ለምግብ ቤት የሚሆኑ የምግብ ጠረጴዛዎች አሉ። እነዚህ የምግብ ጠረጴዛዎች እንደ የሳይዛቸው ብዙ ሰው ማስቀመጥ ይችላሉ። ባለ 8 ባለ 4 ባለ 6 ማግኘት እንችላለን። እነዚህ አሁን ፊት ለፊት የምትመለከቱት 25000 ብር ነው። እዚህ ጋም በ25000 ብር ከፊት ለፊት የምትመለከቱት ማለት ነው 25000 ብር ነው። ይሁን እንጂ ይሄኛው ከመጀመሪያው ለየት የሚያደርገው ነገር ስፖንጅ አለው። እንደምትመለከቱት በስፖንጅ ነው የተሰራው መቀመጫው ማለት ነው። እና ዋጋው 25000 ብር ነው። እዚህ ጋ ደግሞ ባለ 4 አለ። እነዚህም ውብና ጠንካራ የሆኑ እቃዎች ናቸው። ወደ ቤታችሁ መውሰድ ትችላላችሁ። እንግዲህ ወደ ሲቲ ፈርኒቸር ስትመጡ አጠቃላይ የቤት እቃዎችን ማግኘት ትችላላችሁ። ሌሎችም እቃዎች አሉ፣ እንደ አልጋ፣ ቢፌ፣ ኮሞዲኖ፣ ቁም ሳጥን፣ ኪችን ካብኔት በትዕዛዝ ሁሉንም ከዚህ ፈርኒቸር ቤት ማግኘት ትችላላችሁ። ብቻ ከእናንተ የምትጠበቀው እዚህ ከታች በሚናስቀምጠው ስልክ ቁጥር ደውላችሁ የምትፈልጉትን አይነት እቃ ማዘዝ ትችላላችሁ። እዚህ ያለውን ብቻ ምርጣችሁ መግዛት ሳይሆን ዲዛይን ሰጣችሁ በምትፈልጉት ዲዛይን በምትፈልጉት ሳይዝ ማዘዝና ማሰራት ትችላላችሁ። ዋስትና የአንድ አመት ዋስትና አላቸው። ስለ ዋስትና ጠይቀናቸው የአንድ አመት ዋስትና አላቸው። ሁሉም እቃቸው ከዚህ ከራሳቸው ከሲቲ ፈርኒቸር የሚመረት ሲሆን ዋስትና ይቀበላሉ። ለምሳሌ እዚህ ፊት ለፊት የምትመለከቱት ምግብ ጠረጴዛ እንደ ሶፋ ነው መቀመጫው። እንደምትመለከቱት በስፖንጅ ነው የተሰራው። ለየት ያለ ነው፣ ውብ ነው። ይሄንንም ወደ ቤታችሁ ማውሰድ ትችላላችሁ። ሌሎችም እዚህ ጋር ለየት ያሉ ቁም ሳጥኖች አሉ። እነዚህ ቁም ሳጥኖች ያምራሉ በጣም። ከዚህ መጣችሁ ወደ የቤታችሁ ማውሰድ ትችላላችሁ። ሌሎችም እቃዎች አላቸው። እዚህ ማሳያ ነው፣ እንደ ማሳያ ነው ያስቀመጡት ስቶራቸው ላይ ወይም ደግሞ ማምረቻ ቦታቸው ላይ። የሌላቸው ነገር የላቸውም። ከዚህ አለፍ ብለን ደግሞ አንደኛ ፎቅ ላይ አልጋ፣ የቲቪ ስታንድ፣ ሌሎች እቃዎችም እዛ ስለሚገኙ እዛ ወጥቼ የሚያስገበኛችሁ ይሆናል። እንደምትመለከቱት ለየት ያለ ዲዛይን ያላቸው ለአቀማመጥ ምቹ ከለራቸው በምትፈልጉት አይነት ከለር እዚህ ፊት ለፊት እንደምትመለከቱት ማለት ነው ሶፋዎች አሉ። በጣም ለየት ይላሉ እና ይኸው ከነ ኩርሲያቸው በጣም ለየት ይላሉ። ብቻ እናንተ ደውሉና እዘዙ። በአካል መምጣት የምትችሉት እዚህ ጦር ኃይሎች 100 ሜትር አካባቢ ገባ ብላችሁ መታችሁ በአይናችሁ አይታችሁ መርጣችሁ ዳሳችሁ ማዘዝ ትችላላችሁ። እዚህ ያለውን መውሰድ ከፈለጋችሁ ካሽ ከፍላችሁ መውሰድ ትችላላችሁ። ካልሆነ ደግሞ ዲዛይን ሰጣችሁ ማዘዝ ትችላላችሁ ማለት ነው። እንደምትመለከቱት እዚህ ጋር ሶፋው ቡራቡሬ ነው። በጣም ደስ ይላል። ሚክስ የሆነ ከለር አለው፣ የተቀላቀለ ከለር ማለት ነው። ደስ ይላል። አሁን ይሄን ከለር ወድጄዋለሁ። እናንተም በምትፈልጉት አይነት ከለር ከዚህ ማግኘት ትችላላችሁ ማለት ነው። አንድ አይነት ከለር ብቻ አይደለም፣ የከለር ምርጫ አላቸው። እውነቴን ነው የምላችሁ፣ ከዚህ ከሲቲ ፈርኒቸር ደስ የሚለው ነገር ምንድን ነው? ከዚህ በፊት ብዙዎቻችሁ ትጠይቁኛላችሁ፣ ጥንካሬ ያለው እንዲሁም በተመጣጣኝ ዋጋ የሚያቀርብ ድርጅት፣ የሚያመርት ድርጅት አቅርብልን ከዛ እንገዛለን በአንተ አማካኝነት ስትሉ ነበር። እኛም ለዛ ነው ይህንን ሲቲ ፈርኒቸር መርጠን የመጣ ነው። ምናልባት አንዳንድ ቦታ ላይ ለማየት የሚያጓጉ ለየት ያሉ እቃዎች ልናገኝ እንችላለን። ውስጣቸው ግን በጣም የወደቀና በአጭር ጊዜ ውስጥ መበላሸት የሚችሉ እቃዎች ሊሆኑ ይችላሉ ማለት ነው። እነዚህ ሲቲ ፈርኒቸሮች ግን ለየት የሚያደርጋቸው ነገር ምንድን ነው? በራሳቸው ባለሙያና በራሳቸው ወርክሾፕ ነው የሚያመርቱት። ለዛውም የአንድ አመት ዋስትና ይሰጣሉ ማለት ነው። እንደምትመለከቱት በጣም ለየት ያሉ ውብ የሆኑ እቃዎች አሏቸው። እስኪ ውጪ ደግሞ አንዳንድ ነገሮችን ላስጎብኛችሁ። ያው ውጪ ላይ ደግሞ በሌዘር እና ወፋፍራም ግብብዳ የሆኑ ሶፋዎች አሉ። እነዚህንም ቤታችሁ ይህንን ሶፋ ማስገባት የምችል ከሆነ የራሳችሁ ቤት ያላችሁ እህት ወንድሞቻችን ይህንን ሶፋ ወደ የቤታችሁ መውሰድ ትችላላችሁ። በጣም ያምራሉ፣ ሌዘር ናቸው። እንግዲህ ስለ ዋስትና ነግሮኛል፣ የአንድ አመት ዋስትና አላቸው። የበለጠ እናንተ ደውላችሁ መደራደር በአካል መታችሁ መግዛትና መደራደር የምትችሉ ሲሆን ሶፋዎቹ በጣም ያምራሉ።
ለምሳሌ የዚህኛው ሌዘር ሶፋ ዋጋ ብነግራችሁ 35000 ብር ነው። ሌላው ደግሞ የዚህ ተመሳሳይ ሆኖ በጨርቅ የተሰራ አለ 30000 ብር። ይሄው ይሄኛው 30000 ብር ነው። በጣም ነው የሚያምረው። ዲዛይኑ ለየት ይላል። በጣም ወፍራም ነው። ምቾት ያለው ይመስለኛል። ባለፈው እህታችን ቁጭ ብላበት አሳይታችኋለች። ዋጋው 30000 ብር ነው ይሄኛው ማለት ነው። በዚህ ማውሰድ ከፈለጋችሁ 30000 ብር ነው። ይሄኛው እዚህ ፊት ለፊት የምትመለከቱት ሶፋ 35000 ብር ነው። ደስ የሚል ዲዛይንና ከለር አለው። ሚክስ ሆኖ ወይም ደግሞ የተቀላቀለ ከለር ያለው ነው። በጣም ያምራል። ይሄንን የምትፈልጉ ሰዎች በ35000 ብር ወደ ቤታችሁ ማውሰድ ትችላላችሁ። ዋጋው 35000 ብር ተቆርጦለታል። በጣም ቆንጆ የሆነ ሶፋ ነው። ኤል ሼፕ ዲዛይን ያለው ነው። ብቻ እናንተ ደውሉላቸው። አንዳንድ ጊዜ ስልካቸው አይሰራም ትሉናላችሁ። ስልካቸውን በተደጋጋሚ ደውሉ። ስልኩ ካልሰራላችሁ ብዙዎቻችሁ ከውጪ የምትደውሉ ከሆነ ሀገር ውስጥ ባሉት ቤተሰቦቻችሁ ወይም ዘመዶቻችሁ ማስደወል ትችላላችሁ። አንዳንድ ጊዜ ላይሰራ ስለምችል ማለት ነው። ስልክ ቁጥሮቹን እዚህ ቪዲዮ ላይና እንዲሁም በዲስክሪፕሽን ቦታ በኮሜንት ቦታ ላይ እንጽፍላችኋለን። 0975733535 ይሄ ስልክ ቁጥራቸው ነው። በባለፈው ቪዲዮዎቻችን ላይም ቪዲዮ ላይም ለቀናል። እስኪ አሁን ደግሞ ወደ አልጋ ልውሰዳችሁና አልጋውን ላስገኛችሁ። እንደምትመለከቱት ፊት ለፊት ቲቪ ስታንድም አለ። ብቻ እናንተ ምን አለፋችሁ ወደዚህ ወደ ሲቲ ፈርኒቸር ስትመጡ የምታጡት ነገር የለም። አጠቃላይ የቤት እቃዎችን አሏቸው። ወደ ወርክሾፕ ብቅ ብንል ብዙ ነገር አላቸው። ነገር ግን የሽያጭ ቦታ ስለሆነ ቁጥር 1 ዓለም ገና አላቸው ዋስማዲያ አጠገብ። እዚ ቁጥር 2 ደግሞ ጦር ኃይሎች 100 ሜትር ገባ ብሎ ነው የሚገኘው። ደውሉና ምናልባት እዚ አካባቢ ሆናችሁት በራይድ በታክሲ መምጣት ትችላላችሁ። ከፊት ለፊት የምትመለከቱት ቲቪ ስታንድ 7500 ብር ነው። በጣም ለየት ያለ ነው። ይሄኛውም ተመሳሳይ 7500 ነው። ይሄኛው ግን ይሄኛው ማለት ነው 7000 ብር ነው። ይረዝማል ይለጠጣል። እስከ 65 ኢንች ቲቪ ማስቀመጥ የምችል ሌሎችም ተጓዳኝ የሆኑ እቃዎችን ቀለል ቀለል ያሉ ወይም ደግሞ መበላሸት የምችሉ ጥንቃቄ የሚፈልጉ ኤሌክትሮኒክስ እቃዎችን ማስቀመጥ የምችሉ ቲቪ ስታንዶች ናቸው። በጣም ደስ የሚሉ ውብ የሆኑ እቃዎች አሏቸው። ከሁሉም እነዚህ ሶፋዎች በጣም ደስ የሚል ዲዛይን አላቸው። ያው ለአቀማመጥ ምቹ ሆኖ የተሰሩ ናቸው። ተመልከቷቸው። በጣም ለየት ያለ ነው። ተቀላቅሎ ነው የተሰራው። ከዚህኛው ጋር አንድ ላይ ነው የሚሸጠው። በጣም ነው የሚያምረው። እዚህ ጋር ደግሞ ለየት ያሉ አልጋዎች አሉ። በተለያየ ከለር በተለያየ ዲዛይን በምንፈልገው ሜትር በምንፈልገው ሳይዝ እናገኛለን። ያው ፍላት የሆኑ አልጋዎች አሉ። እዚህ በጣም ነው የሚያምሩት። ደስ ይላሉ። ያው እንደምትመለከቱት በጣም ለየት ያሉ አልጋዎች አሉ። እዚህ ጋር በጣም ያምራሉ። ለሆቴል ለራሳችን ለቤታችን የምንፈልግ ከሆነ ሌሎች ድሬሲንጎችም አሉ። በጣም ያምራሉ አልጋዎቹ። ብቻ ወደዚህ ወደ ሲቲ ፈርኒቸር ስትመጡ በዚህ ብቻ ነው ወይ ያላችሁ ብላችሁ ልጠይቁ ትችላላችሁ። አይደለም፣ እናንተ ማዘዝ ነው የምትጠበቅባችሁ። ከዚህ ያነሰ ልታሰሩ ትችላላችሁ፣ ከዚህ ከፍ ያለ ልታሰሩ ትችላላችሁ። ዋጋውን ደውላችሁ ከድርጅቱ ባለቤት ጋር መስማማት ትችላላችሁ። እኛ ለሳምፕል ነው ምናስገበኛችሁ። ይሄ ሽያጭ ቦታ ነው ያለ ነው፣ ወርክሾፕ አይደለም። እንደነገርኳችሁ ይሄ ለየት የሚያደርገው የሲቲ ፈርኒቸር ራሳቸው አምራች በመሆናቸው ነው። ነግራቸዋለሁ፣ አምራች ናቸው። ብትፈልጉ ወርክሾፕ ሄዳችሁ ማሰራት ትችላላችሁ፣ ዲዛይን ሰጥታችሁ ማለት ነው፣ በራሳችሁ ዲዛይን። ስለዚህ ምንም የሚያስጨንቅ ነገር የለውም። ሁሉም እቃ አላቸው። በእንደዚህ አይነት ለቢሮ ለተለያዩ ነገሮች ማሰራት ትችላላችሁ። ማይሰሩት እቃ የላቸው፣ ምክንያቱም በራሳቸው እጅ በራሳቸው ባለሙያ በራሳቸው ወርክሾፕ ስለሚያመርቱ ማለት ነው። ሌላም አላቸው። አሁን ይሄ አንደኛ ፎቅ ላይ ነው ሶፋ። እዚህ በተለያየ ዲዛይን አላቸው። እንግዲህ እነዚህ ከርቪድ የሆኑ
ሶፋዎች ናቸው እስኪ 1 2 3 4 5 6 7 8 አካባቢ ሰው ማስቀመጥ የምትሉ ናቸው ሌሎች ሌሎች ነገሮችም ዚጋ አላቸው ቀድም የተለያዩ ሶፋዎችን እታች ግራውንድ ላይ ስንመለከት ነበር አሁን እዚህ ደግሞ ሌሎች ሶፋዎችም አሉ ገና ወርክሾፕ ላይ ያላየነው አለ ይያሉን ነው ያው አነስ ባለ ዋጋ እነዚህ በጣም የሚቀንሱ እንደያቅማችን እንደየቤታችን የቤት አቀማመጣችን ይወስናል ሰፋ ያለ ቤት ያላችሁ ሰፋ ያለ ሶፋ መግዛት ትችላላችሁ ቦታ ማውሰድ የምችል ማለት ነው ይሄው ለየት የሚል እንደምትመለከቱት በዚህ ከለር የምትፈልጉ እንደምትመለከቱት ከቀድም ጀምሮ እስካሁን ለየት ያሉ ከለሮችን ያስገበኛችሁ ነው የከለር ምርጫ አላችሁ ይሄው ዲዛይኑ ደስ ይላል የዲዛይን እና የከለር ምርጫ ላይ ችግር የለባችሁ ውድ የገበያ ቻናል ቤተሰቦች እንግዲህ ከዚህ ከሲቲ ፈርኒቸር የነበረን ቆይታ ይህን ይመስል ነበር በምናስቀምጠው ስልክ ቁጥር ደውላችሁ የምትፈልጉትን አይነት እቃ ማዘዝ ትችላላችሁ ድርጅቱ እዚህ ከተማ ውስጥ እዚህ አዲስ አበባ ከተማ ውስጥ በራሱ ወጪ ነው የሚያደርሰው ከአዲስ አበባ ወጣ ስል ደግሞ ትራንስፖርት በማመቻቸት ከእናንተ ጋር በመነጋገር ዋጋውን በመቀነስ እቃው ወደ ቤታችሁ የሚገባበት መንገድ የሚፈጥር ይሆናል ብሎኛል እንግዲህ ደውሉለትና ማነጋገር ትችላላችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር በቀጣይ በሌላ ቪዲዮና በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ ፈጣሪ በእያላችሁበት ሁሉ ይጠብቃችሁ በስደት የምትኖሩ እህት ወንድሞቻችን ለሀገራችሁ ያብቃችሁ መልካም ቆይታ